ወይቤሎ አንተሞ ደግመን ሰምተለዋል ጌታችን ኢየሱስ ሲያብድ ዝም ብሎ አይደለም ያደረገ እስከ ቤታችን ራሱ ድረስ ወስሎ እየባረካቸው ያደረገ እናንተ ኢየሩሳሌም እንዳትወጡ እኔ እስከምልክላችሁ ድረስ የዛሬ ሳምንት እሁድ 50 ቀን ይሆናል በ50ኛው ቀን ወበ50 ዕለት ፈኖሮም ጳራቂጦስ አብሮ በቅዳሴው ላይ የዛሬ ሳምንት ሲዘም እንሰማዋለን ማለት ነው እና በ50ኛው ቀን ነው የዛሬ ሳምንት እሁድ አምሳኛ ቀን ነው ተንሳያ ጀምሮ እና አሁን በሰሙን በአለ ጳራቅሊጦስ ይባላል እርግ የማረጉን ጉዳይ ቃል እግዚአብሔር ቤተክርስቲያናችን የምትናገረውና ሁሉም በቤተክርስቲያን የምንዘምረው እና ስለዚህ አሁን የልጅነ ነው ምን አንተ ሙሰኒ በሮህ ሀገረ ኢየሩሳሌም ነው የምንዘምረው አንተ Ah!
ባለጸጋ ለሆኑት አባታችን